አዳር 12 ቀን ከአራቱ ካህናተ ሰማይ ጋር ያጠኑበትን በዓል እናከብራለን ቤተክርስቲያን ማ አቡነ ተክለ ሃይማኖት ኃጢያትን አልሰራም ብሎ እንቢም ብሎ የተገዳደረ ብፁ ነው ይላል ዲያብሎስን አደብ አስገዝቼ እንደው ታርቆ እሺ ብሎ ቢገባ ለእግዚአብሔር ቢላስማ ነው ቤተክርስቲያን ምን አለቻቸው ሰማዕቱ ጻድቅ ሀገር ለፋሽስት መገዛት የለባትም በዚህ ወቅት ቤተክርስቲያናችን ካለችበት ችግር አንፃር እንዴት ጴጥሮስ ይጥፋ አንዳንድ ሰዎች ለክብራቸው እንኳን የሚመጥን ቦታ አላሰራቸው ይላል ለከ እንዴ ማሰሩ ራሱ ለክብራቸው የመጠናቸው አለ እንዴ በመካስ በመከራይ ነው መመካዋል ራሱ ለሳት ይሰጥና ጽላቱን ያሻግራል አሁን የመጣው ደግሞ በጣም የሚገርም በሽታ የጀግና ሽሚያ በሽታ አለ ኦርቶዶክሳዊነት መክሊት ነው ለኔ ሀገሬ ይሄንን ህንጻ ጥሩ አድርጎ ሰርቶ አበጅቶ ለተሻለ ህይወት ማብቂያ ምድርና ላሊበናዊነት ከፍታ ማይሆንበት ምክንያት ምንድነው? ማዕድን ለማውጣት ሲሆን ተቆፍራለ ህንጻ ለመስራት ግን ትንቀዋል? ከውስጣቸው የተቀነሰ ኢትዮጵያዊነት ስላለ ነው። አይ መለኮታዊ ሚስተር የሚያገባን እንዲ ዞር ወር ያለ ነገር መረዳት ያለ መፈለግ ስንፍና ስላለበት ግሬ ቅዱስ ስቲፋኖስ ይርቅብናል ካልን ሚቀርብልን ደግሞ ጻድቅ እሱንም ኢትዮጵያዊ ጻድቅ ማንሳት እንችላለን አቡነ ተክለ ሃይማኖት በረከታቸው ይድረሰንና አቡነ ተክለ ሃይማኖት በአገልግሎት ብቃታቸው ለእግዚአብሔር ባላቸው መሰጠትና ቀናይነት ፍቅር ባሳዩት ተጋድሎ እግዚአብሔር ነጥቆ ወስዶ ከ24ቱ ካህናተ ሰማይ ጋር መንበሩን እንዲያጡም ፈቃዱ ሆናል። አዳር 12 ቀን ከ24ቱ ካህናተ ሰማይ ጋር ያጠኑበትን በዓል እናከብራለን ቤተክርስቲያን። ማ አቡነ ተክለ ሃይማኖት አቡነ ተክለ ሃይማኖት በዘመኑ በነበሩ ሰዎች የሚታወቁ በዚህ በ12 በ13ኛው መቶ ክፍለ ዘመን የነበሩ እዚሁ ቅርባችን ጸላልሽ የተወለዱ ማለት ነው ኢትዮጵያዊ ጻድቅ ከሳቸውም በኋላ የተነሱ ታላላቅ አባቶች እንደነበሩ በቤተክርስቲያን ታሪክ ውስጥ እናገኛለን። ምንድነው መክሊትን ነግዶ አትርፎ ወተወርዶ ተጋድሎ ማትረፍ ከተቻለ ብጽዕናን ያሰጣል። ምን ይላል ቅዱስ ያሬድ በድጓው በጾመ ድጓው ላይ አባቶቻችን ብፁዕ ናቸው የእግዚአብሔር ልጆች ተብለዋልና ይላል። የተቀሰናቸው አባቶች ናቸው እንግዲህ መልካምን ምግባር ገንዘብ ያደረገ ይልቁንም ደግሞ ለነፍሱ የተጠበበ መጠበብ እንዴት ነው ክፉ ክፉን ነገር ትቶ መልካም መልካሙን ነገር መያዝ ቅዱስ ዳዊት ቀደም ያለው አለ አይደል ምስጉን ነው ብሎ የገለጸው ማለት ነው ምስጉን ነው በክፉዎች ምክር ያልሄደ እንግዲህ ክፉ ብዙ ይመክራል አንደኛው ክፉ ዋናው ክፉ ዲያብሎስ ነው ለሰው ልጅ አይደል የሱን ምክር ያልሰማ ኃጢያትም ላለመስራትም ቢኛ ላይ ይላል ቅዱስ ያሬድ በጾመ ድጓው ላይ ኃጢያትን አልሰራም ብሎ እንቢም ብሎ የተገዳደረ ብፁ ነው ይላል። ይሄ ብቻ አይደለም በዋዘኞቹ ወንበር ላይ ያልተቀመጠ ይላል። እንግዲህ በዚህ ዓለም ዋዛ ፈዛዞ ይበዛል አይደለ እንቶ ፈንቶ ይበዛል ግብስ ብሶ አትዮ ባትዮ ይበዛል። እግዚአብሔር ይስጥልኝ በጣም ወሳኝ ጉዳይ ነው ያስታወስከኝ። እንግዲህ በቤተክርስቲያን ታሪክ ውስጥ ቅድም እንዳልኩት በተለያየ የዘመን አንጓ ላይ እጅግ በጣም የሚገርም ስብዕና እና ለክርስትናም ለእግዚአብሔር ፍቅር ለሰው ፍቅር የመሰጠት ልካቸው ሄ ነው ተብሎ የማይገለጥላቸው ቅዱሳን አባቶች ቅዱሳት እናቶች ተነስተዋል። እውነት ለመናገር ከእናቶች በዘመነ ሱስዮኒዮስ ቅድስት ወለተ ጴጥሮስን ማንሳት እንችላለን። በዘመኑ የመኮንን ሚስት ነበረች። መኮንኑ ለሱስዮኒዮስ ታዛዥ ነው። ሱስዮኒዮስ ደግሞ ኮትልኮ ኦፊሻል ካቶሊክነቱን ኦፊሻል አድርጌያለሁ ብሎ 30 ሺህ ህዝብ እንዲጠፋ ምክንያት የሆነ ሰው ነው። ነገር ግን በዘመኑ የመኮንን ሚስት መሆን ሳይከለክላት
ቅድስናንም ደግሞ ገንዘብ አድርጋ ቁበተ ምነት ጋር አያይዘን ልናነሳትም እንችላለን እናት ናት። እንዴት አድርጋ በጠባት እንደታገለች ከባሏ ጀምራ አጠቃላይ የነበረውን ስርዓትና አሰራር እንደታገለችና ኦርቶዶክሳዊነት ለቀጣዩ ትውልድ እንዲሸጋገር በተደረገው ጥረት ውስጥ ተጋድሎ ውስጥ በግንባር ቀደምትነት የምትነሳናት ናት። ወረከቱ አይደርብንና ከሷ መለስ ብለን ቅዱስ ክርስቶስ ሰምራ ኢትዮጵያዊቷን ማንሳት እንችላለን። እንግዲህ በገድላት ታሪክ ውስጥ እኔ በሷ ልክ ዲያብሎስን ከእግዚአብሔር ጋር ለማስታረቅ ሐሳቧ ምን ያህል ቀና እንደሆነ ውስጧ የሰው ልጅ የኃጢአት ስራ መሰረት የሆነው የዲያብሎስና የእግዚአብሔር ልዩነት ነው እና ዲያብሎስን አደብ አስገዝቼ እንደው ታርቆ እሺ ብሎ ቢገባ ለእግዚአብሔር ብላስማ ነው ቀናነቷ ነው። አንድም የእሷ የቀናነት ልክ ወሰን ማጣቱ ማለት ነው። ክርስትና እንዲህ ነው የሚያደርገው። እንደ እርግብ የዋህ እንደባብ ብልህ ሆኖ ሲባል አየህ እንደዚህ ነው። የዋህ ሲባል ልክ የለውም እንደዚህ በቃ የዋህነቷ ልክ የሌለው የዋህነት እና ዲያብሎስን እንግዲህ እሺ ብሎ ሊታረቅልኝ ይችላል ብላ ማለት ነው። የሰው ልጅ የኃጢአት መሰረት የሆነው ስሩን ለመንቀል ማለት ነው። እንዳነሳው ደግሞ ብፁዕ አባታችን ሰማዕቱ ጻድቅ አቡነ ጴጥሮስ በፋሺስት ኢጣሊያን ዘመን እንግዲህ 1928 ጀምሮ እስከ 33 ባለው አይደለ በዛ ዘመን ከነበሩ አባቶች በጉላት ሳቸው ብቻ አይደለም ብፁዕ አቡነ ሚካኤል ተያይዞም የሚነሱ ናቸው። ሁለቱ አባቶች በምን አይነት ጥባት የፋሺስት ስርዓትን እንደተቃወሙ ይልቁንም ደግሞ በዘመኑ የነበረውን ተጋድሎ የአርበኝነት ተጋድሎ ያበረታቱና ኢትዮጵያ እንደ ሀገር ቤተክርስቲያን ደግሞ እንደ ሃይማኖት ለዚህ ለፋሺስት ስርዓት ለካቶሊካዊው ስርዓት እጅ እንዳትሰጥ እንዳትንበረከክ እንዳትገዛ ቅኝ ተገዥ እንዳትሆን ይህ የሰሩት ስራ ያደረጉት ተጋድሎ ታሪኩ እስከ ፍጻሜ እስከ ዓለም ፍጻሜ ድረስ ኢትዮጵያ የምትባለው ሀገር የኢትዮጵያ ኦርቶዶክስ ተዋህዶ የምትባለው ቤተክርስቲያን እስካለች ድረስ የሚዘከር ነው። መክሊትን እንደዚህ አውጥቶ ወጥቶ ወርዶ አትርፎ ነግዶ እንደዚህ መክበር ነው። ቤተክርስቲያን ምን አለቻቸው? ሰማዕቱ ጻድቅ እኛ በገባል ልክ ነው እንግዲህ አሁን ምልጃቸውን እንማጸናለን ማለት ነው። በቅርብ ጊዜ የነበሩ አባት እንግዲህ የእሳቸው ዘመን ተጋሪ የነበሩ ሰዎች እስካሁን ይኖራሉ በህይወትም ማለት ነው፣ ሳይሞቱ ይኖራሉ። በዚህ እንግዲህ ምናልባት ከኛ መለስ ምንል ከኛ ሁለት ትውልድ ወደኋላ ማለት ነው፣ ሁለት ሶስት ትውልድ ወደኋላ መለስ ብለን የምናገኛቸው አባት ናቸው። ራስን መካድ እና ለክርስትና መሰጠት፣ ለክርስቶስ ፍቅር፣ ለሃይማኖት መሰጠት፣ ለሰው ልጅ ክብርና ፍቅር መሰጠት ማለት ምን ማለት እንደሆነ ያሳዩን ያስረዱን። እንዲህ ነው መክሊትን መጠቀም፣ እንዲህ ነው መነገድ፣ እንዲህ ነው ማትረፍ፣ እንዲህ ነው መታመን፣ ለተሰማሩበት ሙያ፣ ለተላኩበት ተልእኮ ማለት ነው። ተልእኮን በአግባቡ ፈጸሙ። ሀገር ለፋሺስት መገዛት የለባትም። ምክንያቱም ይሄ ፋሺስት ስርዓት ቀድሞ በአድዋ ጊዜ ምን ብለዋል አጼ ምኒልክ? ሃይማኖትህን፣ ሀገርህን፣ ሚስትህን አይደለን ሊነጥቅህ የመጣ ያ እኮ ነው 40 ዓመት ጠብቆ ተመልሶ የመጣው። አቡነ ጴጥሮስ ደግሞ ምድሪቱም ህዝቡም እንዳይገዛ ገዝተው ያ ሁሉ ጥይት ተርከፍክፎባቸው በፒያሳ አደባባይ ሰማዕት የሆኑ አባት ናቸው። በረከታቸው ይድረስብንና ስለዚህ እሳቸውን አብነት አድርጎ እሳቸውን መሰል አባት በኢትዮጵያ ውስጥ መጠበቅ ተፈጥሯዊ ነው። አሁን በዚህ ወቅት ቤተክርስቲያናችን ካለችበት ችግር አንጻር እንዴት ጴጥሮስ ይጥፋ፣ እንዴት ሚካኤል ይጥፋ የምንለው በዚህ ምክንያት ነው። ምክንያቱም የቅርብ ጊዜ ትዝታችን ናቸው እሳቸው። መቃብራቸው ጭምር እኮ አለ ቅርባችን ላይ አይደል እንዴ?
يتني الله زيو سلالة يرلن دي مكابراتشو يالله سلالة ناقوالن ناقوالن با انداسو كالن با لما داسا سم لما چبتا ميكر بكزيت الزتانو سلالة انديت بيتروسي تفال انديت ميكايلي تفال مالا تفطروين مكنياتون يتسطون مكليت سنة اسلم من ناق مالتون تليم لاباتوش أبات سيبات እንግዲህ የመክሊቱ አምስተኛው ነው አምስተኛው መክሊት ማለት አምስቱ መክሊት ማለት ነው መጽሐፉም እንደሚገልጠው የሚገልጠው እንደዛ ጳጳሲል አምስቱ መክሊት ባለ አምስት መክሊት ጳጳስ ነው ይላል ስለዚህ 10 መክሊት ተጠብቀበታለህ ማለት ነው አላቅም እኔ አምስቱ ራሱ ይገኛሉ ወይ የሚለውን ምን ተረተረበት ደረጃ ላይ እንድንደርስ ተደርገናል በዚህ ዘመን እንግዲህ አቡነ ቴዎፍሎስን በነገር ላይ መጥቀስ እንችላለን እኮ የደርግ ስርዓት እግዚአብሔር የለም ባዩ የማርክሲስቱ ስርዓት አስሮ ለበርካታ አመታት አስሮ አማቆ በጣም ርካሽ ሆነ ቦታ ያሰራቸው እንደውም ርካሽ ሆነ ቦታ ለክብራቸው አንዳንድ ሰዎች ለክብራቸው እንኳን የሚመጥን ቦታ አላሰራቸው ይላል ለከ እንዴ ማሰሩ ራሱ ለክብራቸው ይመጥናቸው አለ እንዴ በርግጥ በመንፈሳዊ አይን ስናየው አዎ ለክብራቸው ይመጥናቸው አለ ምክንያቱም የክርስትና ክብሩ መከራው ነው ቅዱስ ጳውሎስ ይነግረናል በመካስ በመከራይ ነው መመካው አለ መከራ ስለሆነ ክብሩ አሁን ዮቴፎሎስን እንግዲህ እንዴት አድርጎ እንደ ገደላቸው የቅርብ ጊዜ ተዘታችን ነው ዮሴ 1960 ቤቶች ውስጥ አለ እኔ አንድ ዞር ብል ወደ ኋላ አንድ ብራመድ ማገኛቸው አባት ማለት ነው እና እሳቸውም የቅርብ ጊዜ ሰማዕት ናቸው ማለት ነው እና በተለያየ ዘመን በተለያየ አይነት ሁኔታ ውስጥ سنልፍ መናገኛቸው አባቶች እናቶች አሉ መክሊታቸውን በአግባቡ ተጠቅመው ቤተክርስቲያንን በማሻገር ሂደት ውስጥ ለክርስትናው ተቀጣጣይነት ለቀበብሎሹ ጉልህ አስተዋጽኦ አበርክቶ የነበራቸው ያላቸው አሻራቸውን እስካሁን ድረስ እናያቸው አባቶች እናቶችን እናገኛለን ምንም ጥርጥር የለውም እንላለን ባባባላችንም እሳት ምንን ወለደ አመድን ወለደ የእሳት ልጅ አመድ ይባላል አባታችን አባቶቻችን የሆኑትን ሆኑ እናቶቻችን የሆኑትን ሆኑ ያደረጉትን አደረጉ በዛ ምክንያት ዛሬ ያለችውን ቤተክርስቲያን አገኘናት እንዳለመታደል እንግዲህ መቼስ ያለ አንድ ጻድቅ ሀገርን አይተዋትም ይላሉ ሊቃውንት ሰዎች ይኖራሉ ለነጓ ቤተ ክርስቲያን ዛሬ ዋጋ እየከፈሉ ያሉ ምንም ትርትር የለውም ከበቁጥር ከመብዛት በሊቃውንትም ደረጃ በአባትነትም ደረጃ በመመንም ደረጃ አጠቃላይ አቀማችንን እና ያለንበትን ሁኔታ ስታይ የሳት ልጅ አመድን ያስተርታል ለምን ክርስትና ታቃለህ በተለያዩ ዘመናት እጅግ ከፍተኛ የሆነ ተጋድሎ ሌላውን ተው በአለም አቀፍ ደረጃ ተው በአገራችን በኢትዮጵያ ብቻ ለናናሳቸው ምን ይችላልቸውን ተጋድሎች አንድ ሁለት ብለ መጥቀስ እንችላለን እኮ በዘመነ ዮዲት ምን ነበር ማን ምን አደረገ እንዴ ያቺ ሰው ካጠፋቸው ጥፋት አንጻር ከሄደችበት የጥፋት ርቀት አንጻር ከሷ ያለፈ ዘመን ላይ ቤተክርስቲያንን ማግኘት ይቻል ነበር ወይ ብለህ ስትጠይቅ እንዲቻል ያደረጉ አባቶች እናቶች በዘመኑ ስለነበሩ ነው ተጋድሎ ላይ ማለት ነው ግራኝን ወሰድ ያ ሁሉ ጥፋት ያጠፋው ጥፋት ከሱ በኋላ ምንም አይነት የቤተክርስቲያን አሻራ እንዳይኖር ያድርግ ነበር አይደለም ቤተክርስቲያን የቤተክርስቲያን አሻራ አይኖርም ነበር ከሰውየው ጥፋት አንፃር ግን ምን ሆነ አባቶች እናቶች ነበሩ
ايه نوايات قدساتون بواشا يسوروا ها عندي زمن سماواتات لايكو يغرمحال مصحفون اكو اندي ببتاچو ادرغو ساونتاچو لسات يسطو نبر اكو نو ميل هي بيتاكسيان تاريخ ايه مصحفون يزو مصحفو مشاغريا نو دلي نو እግዚአብሔር የሚታወቅበት አንዱ መንገድ ነው ስለዚህ ቀጣዩ ትውልድ ማግኘት አለበት ራሱ ለሳት ይሰጥና መጽሐፉን ያሻግራል ራሱ ለሳት ይሰጥና ጽላቱን ያሻግራል ራሱ ለሳት ይሰጥና ታሪኩን ያሻግራል ትውፊቱን ያሻግራል በቤተክርስቲያን ታሪኩ ስም እናገኛቸው እናቶች አባቶች ገብረ ሄር የተባሉ የሚባሉ ቤተክርስቲያን ቅድስናን ሰጣ በሰማቸው ጽላት ቀርጻ ቤተክርስቲያን አንጻ ምትጠራቸው አባቶች እንዲህ አይነት አገልግሎት የፈጸሙ አባቶች እናቶች ናቸው እነሱ ባይኖሩ ኖሮ የዛሬውን ቤተክርስቲያን አናገኛትም ነበር ለምን ከነበረው ጥፋት አንጻር እንዴ ግራኝን አለፈን ማን መጣ ሱሱኒዮስ መጣ ሱሱኒዮስን አለፈን ማን መጣ ዘመነ መሳፍንት መጣ እሱን አለፈን ማን መጣ ፋሺስት ጣሊያን መጣ ደርቡሽም ሞከረ ግብጽም ሞከረ በዚህ ሁሉ ውስጥ እሳቶቹን ታገኛቸዋል አየ አንበሶቹን ታገኛቸዋል አየ ራሳቸውን እንዳልኩ ቅዱስ ያሬድ ምን ይላል ስለ ተስፋው ህይወት ሰውነቱን የናቀ ብፁ ነው ይላል ስለ ተስፋው ህይወት ሰውነታቸውን ንቀው ሰውነታቸውን ለሳት አንገታቸውን ለስለት የሰጡ በመጋዝ የተቀረደዱ ወደ ሳት የተጣሉ እናቶች አባቶች ብዙ ናቸው እሳቶቹ ስለዚህ ከነሱ ምንድነው ምን ወስደው ይሄንን መሰል በመክሊት ነግዶ የማትረፍ ተግባር ነበር ምን ወስደው የነሱ ልጆች ነን ካልን ማለት ነው የጀግና ልጅ ጀግና ነው አይደል የመምህር ልጅ መምህር ነው ያናጤ ልጅ አናጤ ነው ይባላል የነጋዴም ልጅ እንደዛው ያባቶቻችንን ፈለግ ነው አመንከተሉ ነገር ግን ተጣርሷል የኛ ህይወት ያባቶቻችን ልጆች ነን እንላለን ከአባቶቻችን በተቃራኒ ነን ያለን በታሪካችን ላይ አንግባባም እርስ በርስ የታሪክ ሽሚያ አለብን ይሄ ከአባቶቻችን ተጣርሶ የሚያቆመን አንዱ መገለጫችን ነው አባቶቻችን ጀግና እንላለን ጀግና ሁሉ እኮ እንሻማለን አሁን የመጣው ደግሞ በጣም የሚገርምህ በሽታ የጀግና ሽሚያ በሽታ አለ የታሪክ ሽሚያ በሽታ ማለት እ የሳት ልጅ አመድ የሚያሰኘው ይሄ ነው አሳት የሆነው አባት ያንን ተጋሎ የተጋደለበት አላማ መንሻ ምክንያቱ አጠቃላይ ሀገርንና ቤተክርስቲያንን ሰውን የተረዳበት መንገድና ዛሬ አንተ ሰውን የምትረዳበት ሀገርንና ቤተክርስቲያንን የምትረዳበት ታሪክህን የምትቀበልበት መንገድ ፍጹም ተጋራኒ ነው የሳት ልጅ አመድ ቢሆን የነሱን ጀግንነት የነሱን የመረዳት ብቃት አሁን ቴድሮስ እንላለን ያስቃል ቴድሮስን የሚሰድብ የሚያናንቅ ትውልድ ተነስቷል አ ፈርቶ ነው ራሱን ያጠፋው ይላል እና ምንድነው የቴድሮስ መንፈስ አስተሳሰቡ ራሱን እንዲያጠፋ ያደረገበት ምክንያት መግፈው አ ለተረዳ ችሎታ የለህም አቅም የለህም ወይም ደግሞ አትፈልግም በሆነ በተወሰድክበት ትርክት አንጻር ስለሆነ ማሰብ ምትችለው ከአባቶቻችን መንገድ አፈንግጠናል እንደነሱ ማሰብ አንችልም እንደነሱ መጋደል አንችልም እንደነሱ ሀገር ማስቀጠል አንችልም እንደነሱ ለቤተክርስቲያን አጥርቀጥረ መሆን አንችልም እንደነሱ ለትውፊት ቅብብሎሽ መሰላል ድልድይ መሆን አንችልም ብቃቱ የለንም
ምንድነው አሁን ከነሱ ምን ማረው እንደገና ደግሞ ኢትዮጵያዊነት በራሱ መክሊት ነው ለኔ አይደለ ኦርቶዶክሳዊነት መክሊት ነው ለኔ ቀደም ሳው መሆን መክሊት ነው በያሉ አይደለ ሲደመር ኢትዮጵያዊነት መክሊት ነው አይ ለኔ እዚ ላይ ምን ትጨምርበት አለ ኦርቶዶክሳዊነት ትጨምርበት አለ መክሊት ነው የኔ ስለዚህ እኔ ላስብ የሚገባኝ ከአባቶቼ ወረስኩት ከታሪክ ተረድቼ ከታሪክ ቀድቼ ራሴን ላርቅና አስተሳሰቤ ልቀስት የሚገባኝ ከዚህ አንፃር ነበር ሰው የመሆን ክብሩ ልኩ ምን ድረስ ነው ፍልስፍናዬ ከምን ይነሳል ሰው ህንፃ ስላሴ ነው ከሚል ማለት ነው ከሰውነት አንፃር ከዛ ሀገር ጋር ስትመጣ ኢትዮጵያ ለኔ ምንድናት? መንግስተ ሰማያትን እምሰራባት የመንግስተ ሰማያትን ህይወት ምን ለማመድባት ምድርናት በዛ ምክንያት ቅድስትናት ከዓለም ለየት የሚያደርጋት ደግሞ አየ ዙሪያዋን በሌላ ታጥራ ክርስቲናን ይዛ የቆየች የክርስቲያን ደሴት ተብላ የምትገለጥ ሀገር ናት እኔ ደግሞ ምንድነኝ ክርስቲያን ነኝ ኦርቶዶክሳዊ ስለዚህ ስሪቴ ምንድነው ራሴን ማስበው ህንሳ ስላሴ ነኝ ሌላውንም ሰው ማስበው በዛ ልክ ነው ሀገሬ ይሄንን ህንሳ ጥሩ አድርጎ ሰርቶ አበጅቶ ለተሻለ ህይወት ማብቂያ ምድር ናት ስለዚህ ቦታ አላት ልንከባከባት ላፈቅራት ለጠብቃት ላስጠብቃት ይገባል ከሷ አንቲ የሚቆም ነገር ሁሉ ጣላቴ ሆኖ የሚቆም እንደሆነ ለረዳ ይገባል ከዛ ደግሞ ክርስቲናይ አየ መንገዱ ነው ወደዛ ህይወት መሸጋገሪያ መንገዱ እነኚህ ነገሮች ለጠብቅ ላስጠብቅ የምችልበትን እሴት ከነ ሙሉ ክብሩና የተባሃሉ የሰጡኝ አባቶች ነበሩ ስለዚህ ያንን መክሊት እነኚህን መክሊቶች ነግጃ አትርፌ በተሻለ ክብር ልገለጥ ሲገባኝ ሌላ ፍልስፍና ውስጥ ነው እንደውም አንድ በጣም ያስቀኝ ነገር በዚህ አጋጣሚ ላንሳለ ፍልስፍና ስል ደጋግሜ አንድ በእኛ ሀገር የተነሳ የፍልስፍና ሐሳብ እንደሆነ በብዛት ይነገራል ፍልስፍናው ፍቅር አለን የሚሉ ሰዎች አካባቢ ላይ ማለት ነው ያ ሐሳብ ምንድነው ላሊበላዊነትና አክሱማዊነት እና ምን ያህል ለነገሩ ያለን መረዳት በራሳችን አየ ቁሳዊ ሆነ ስታስብ እነኛን ራሱ ወድገቶች ስልጣኔዎች የምትረዳበት መንገድ በጣም ይልቃል አክሱማዊነት ስልጣኔው ከፍታ ነው ሌሎች ነገሮች ሁሉ ውስጡ እንዳሉ አቃሉ ይገባኛል ግን በዛው ሰደው ከፍታ ነው ምንም ጥርጥር የለውም ላሊበላዊነት ከፍታ ማይሆንበት ምክንያት ምንድነው እንደቁስ ስታስብ አዎ ለሰው ልጅ ወደታችም ወደላይም የተሰጠው ስልጣን አይደለ ወይ መክሊቱ ወደላይም ወደታችም አይደል እንዴ ማዕድን ለማውጣት ሲሆን ትቆፍራለህ ህንፃ ለመስራት ግን ትንቀዋለህ ወርቄት ነው ያለው ወደታች ነው አይደል ያለው ሌላው ማዕድን ወደታች ነው ለሱ ሲሆን ትቆፍራለህ ህንፃ ሲሆን እና ይሄንን እንደ ዝቅታ አድርገህ ታስበዋለህ ማለት ነው ብህተውናን ምንኩስናን ልታናንቅበት ይዳዳሃል ማለት ነው አየ እሱ ውስጥ ራሱ የላቀ ህይወት ክብር መለኮታዊነት በሰውኛ ሄደ ማትደርስበት ጥልቅ ምስጢር እንዳለ መረዳት ሲያቀጥ ተራክሷል ማለት ነው በኔ መረዳት የራሳችንን ስልጣኔ እንድናራክስ እና
እንድንጥል ራሳቸውን ቆጥ አድርገው ስለው የብብታችንን ሊያስጥሉን የሚተጉ አካላት የልፋት ውጤት ምንም ጥርጥር የለውም። ላሊበላን ማጣጣል ምንም ጥርጥር የለውም። እንዳልከው የላሊበላ ኪነ ህንፃ በየሙያው ባለሙያዎች ያጥኑትና እንከን ያውጡለት ከዛ ከባለሙያዎች ከቤተክርስቲያን ባለሙያዎች ጋር ደግሞ በመለኮታዊ አይን አይተውት ከሚተነትኑት ጋር ደግሞ ወጭ ብለው ይነጋገሩ። ለእውቀት ከሆነ ከዛ ይበየን። ዝም ብሎ ግን በራስ ፍልስፍናና ፍልስፍናን ደግሞ የቀደሃበት ሌላ ቋት ሆኖ ሌላ ምንጭ ሆኖ ላሊበላን ለመንቀፍ የምትዘረጋበት ልክ ያስተችህ እንደሆነ እንጂ አንቱ አቦ አያስብልህም። ምናልባት አዎ ጥቂት መድረኮች ይኖራሉ አንተን አቦ አቦ የሚያሰኝህ ማለት ነው፣ አንተን ፈላስፋ ፈላስፋ ሊቅ ሊቅ ምሁር ምሁር የሚያሰኝህ መድረኮች ሊኖሩ ይችላሉ። አንድም ከምን የመጣ ይመስለኛል የኛዎቹ ሊቃውንት እውቀታቸውን ከመቅበር ወይ መክሊታቸውን ከመቅበርም የመጣ ይመስለኛል። ብዙ ጊዜ ዝም ሲባሉ እነኚህ ታውቃላችሁ የተባሉት ሰዎች ብዙ ርቀት ይሄዳሉ በመናገር። አሁን ፊደላቱን በመጣ ምንድነው ይቀነስ ፊደል ዘመቻ ላይ ናቸው አይደል? እስካሁን ምን ዘመቻ ላይ ናቸው? ተሳክቶላቸው እኮ በሀገሪቱ ውስጥ በቁጥር የማይናቁ በርካታ ቋንቋዎች በላቲን ፊደላት እኮ እንዲጠቀሙ ተደርጓል አይደል እንዴ? ኦሮምኛን፣ ሲዳምኛን፣ ወላይትኛን መውሰድ ትችላለህ። ማን ሶማሊኛን እነኚህ የማን ናቸው? ሀብትነታቸው እኮ ኢትዮጵያ ነው ቋንቋዎቹ አይደል እንዴ? ባህሉ ምኑ ምኑ ሀብትነቱ የኢትዮጵያ ነው። በጣም ርካሽ እና ተርታ የሆነ አመክንዮ ይጠቀሙብሃል ማለት ነው። የግዕዙን ፊደል አለመቀበል ግን ኦፍኮርስ ተሳክቶላቸዋል እኮ እነኚህ ሰዎች። እነኛ አሁን በዚህ የገለጽኩልህ ቋንቋዎችን የተማሩ የሚያድጉ ልጆች የግዕዙን ፊደል አያውቁትም። እንደውም ራሱ ፊደሉ የአማርኛ ፊደል ይመስላቸዋል የግዕዝ እንደሆነ አያውቁትም። እና እነኛ አሁን የጠቀስካቸው አይነት ሊቃውንቶች ናቸው ግንባር ቀደም ወጥተው የሚከራከሩ ይቀነሱ የሚሉ ማለት ነው። ከውስጣቸው የተቀነሰ ኢትዮጵያዊነት ስላለ ነው እኮ። አየህ፣ ኢትዮጵያዊነት ጣዕሙ ከውስጣቸው ስለተቀነሰ የራሳቸውን ያራክሳሉ ማለት ነው። ቀድሞ ነገር ላሊበላን ለማጣጣል በሱ ልክ መሰራት ያስፈልጋል አይደለ እንዴ? መሳ ለመሳ መሄድ አለብህ እኮ ቢያንስ ቢያንስ አሁን ማነው ስሙ ቤቶቨን ቤቶቨን ይሉሃል ማለት ነው። ቤቶቨን ቤቶቨን ይሉሃል ቤተኛው ልክ አጠጋግተ ቅዱስ ያሬድ ጋር ልታመጣው ትችላለህ። ይሄን ሰው ምንም አይነት ኖሃው በስለዜማ በሌለበት ወቅት ላይ ቅዱስ ያሬድን ታገኘዋለህ በሚገርም ጥልቀትና ምጥቀት ዜማን ሲራቀቅበት ማለት ነው። ከሚገርም ሚስጥር ጋር ከሚገርም ባለቀኔነት ጋር ማለት ነው። ግን አሁን ቅዱስ ያሬድን እና አሁን የጠቀስኩልህን ሰው እንደዚሁ ዝም ብለህ በታሪክ ጎን ለጎን አስቀምጠህ የቱሻልሃል ብትለው ከአንድ የቤተክርስቲያናችን አባት ወይ ሊቅ አንድ የኳስ አሯሯጭ ጎረምሳን እንደሚመርጥ ያለ ትውልድ አይደል? እንደዛ እኮ ነው። ስለዚህ ለእኛም የተሰጠው መክሊት ለአባቶቻችንም የተሰጠው መክሊት ልዩነት ኖሮት አይደለም፣ መክሊቱ አንድ ነው። ቅዱስ ጳውሎስ ምን ይላል? አንድ መንፈስ ቅዱስ አንድ ነው፣ ስጦታ ግን ልዩ ልዩ ነው ይላል። ነገር ግን እዛ አባቶቻችን መጠን ላይ መምጣት እንዳንችል የእኛ አቀባበር ርቀቱ የከፋ ነው እና ደግሞ ስንፍና መጠኑ በማይገለጽ ልክ ተጭኖናል። ሰነፍ ደግሞ ምን ይላል? ሰነፍ ምን ይላል? ይላል ቅዱስ ዳዊት ይብል አብድ በልቡ አልቦ እግዚአብሔር
سنف بلبو جزاهير الميلا ولت بوت هيتك سؤال مزمور أسرى سوستنا مزمور هم سولت تلي يقر ما لكو دي لا من جزاهير عليك على قتلوني متى أنا قر لي نور نو مالتنا سرعة عم لكو ينورال ها مزوم مسألي مسجد مسرات بكرات ما وطعت ما مزود ها تهرمتو هقت بقاو ها ينورال مالتنا نا يهونا فريموست نا بكا إخزاهير على ستر يهونا فريموست نا إخزاهير راوي فريموست ما رد موزات أجا جوست نا كذا ما هو تعد تفاد عندما يمتى ثاوك على سلازي من ما رد قال به بكا يعلم بلا ما قال قال له ما رد نا ما نيت بالو فلسفة بتام أفكاره وشوي بزولت نيتشي تبالو فلسفة من على له ها لو تسبات إخزاهير موت على له ها أرجعتناو إخزاهير ولد يسوع كرستوس، أدمين موتولي شرلت موتوال، موتوال كرم جنتناس توال، بعد استفتر ودمو يسوع اللي جسر توال، هذا سهو بمجر مسلت الله بمجر مكبر الله يسوع اللي جي أكل وعرب رينا عندي كم تادرقوال، هم ترى ترى لهم، كن السنية كتلو سويش، هون عالم لدرسة شبت تفعت، من سئ هون الله يه. دقيق انا نيتشه اغزابير يلم يالو اغزابيراو يانن ياساددو عالمن يراساچو فلسفنا مانبريا متتقميا كما درغ الفو اساسقوا اساسقوا عالمن لشيطان اسركبوا المولو ومولوكو بالفو ما انستنوال يسمفنا يا منشاو نو ها سنف أبابنا يودات الميلال لما في كريتة بابسلوم يا راتل بتباب دج جمالة في أيشلو بسوا إذا سينس أبابنا يحس ساتل أيتها هاي قرالة تبابيالة وا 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 أيتها دولة وأيتها ترك وعسر فنوتا يتنو مجنوا من قديوا ما من قدوا ما دريوا شو اللي قاتل تبابن تباب ما إنه جاهيرنو تباب يتباب مجمري أجاهير مفراتنو على بلو كما من ألفو مالتنو أجزاهير أن مفرات مقلش أو من دنو سو ما أفكر سو ما أكبر ها هي أسونو عندي سل هجا واقين يبلو كريستوس إن تأيك أو هج يتو هج يبل تعلو بلو عنده بس بما على سبكتو كه جيتو نمي بل توال ناتابته ناكبر بلو غلط على ته غوتشن هينا نما قال جنتي ستبك نور يالون من على كريستوس هج بهو ب بولت أبيت جعاتي تسرع الوالد. فكرة جزاهير، فكرة بيسو. بالنجرهن، عند راس حدر جهودد، عند راس. إذا ما لزجى، عند راس حدر جه. راسهن عند تود، راسهن مودد تفطر عين بهوني نقرال. جنا أيه دمو كريستيان لمهون دمو رأسو يسوع تكتاي لمهون دمو رأسهن كادي لهال تتعرفين مسألة لا لا ما ودرنا أيه نبسوني ميودات يتلات هاليلا أي ما لو كتامي ميستر ميعجوا أنا دي زور ور يالنا غير مردات يالما فلك سم في الناس لا لا بنو عنده جينو بالنجران دراسة ما ودر كنت لقوا جمن دنو كذاك أرمومي متاو أجزاهير أملاكهن بفسوم عيله بفسوم عصابه بفسوم في اللاجوت بفسوم نفسه وده بنزي ولا توهج قوتش ليه جو توهج قات يتسرعلو يشي فلت ما سرع ولا تندم يبالو ما نتن سلذي أجزاهير إن مودد من يقلت أو يسولج بمودد أو يسولج بمعكرنه